ሰላም እንዴት ናችሁ መርከብ ቤተሰቦች መርከብ ነኝ ዛሬ በአዲስ ቪዲዮ ተመልሻለሁ ለአንደኛ ዓመት የሚሆነውን እሱን ዲስከስ ማድረጋችንን እንቀጥላለን ከዚህ በፊት በነበረው ቪዲዮ ስለ ዋን ዳይሜንሽናል ሞሽን አይተን ነበር ዋን ዳይሜንሽናል ሞሽን ዲስክራይብ ሊያደርጉልን የሚችሉ ኳንቲቲዎች እነማን እንደሆኑ እነሱንም ዲስከስ ያደረግን ነበር እንግዲህ ከዛ የቀረን ምንድነው አምስቱን ኢኩዌሽኖች እነሱን ዲስከስ እናደርግና ወደ ቱ ዳይሜንሽናል ሞሽን እንሄዳለን ማለት ነው ለመርከብ ቲዩብ አዲስ ከሆናችሁ ሰብስክራይብ አድርጉ የመርከብ ቲዩብ ቤተሰቦች ደግሞ ሼር እና ላይክ በማድረግ የቪዲዮ ለብዙ ሰዎች እንዲዳረስ ይብላሉ ወደ ትምህርቱ እንገባለን እሺ እንግዲህ ከዚህ በፊት በነበረው ቪዲዮ ላይ ስለምንድነው ዲስከስ ያደረግነው about speed distance ስለ displacement average velocity instantaneous velocity እነዚህ ነጥቦች አይተናል ሞሽንን ዲስክራይብ ሊያደርጉልን የሚችሉ አምስቱን ኳንቲቲዎች አይተናል ከዛ ቀጥሎ አሁን ምናየው እንግዲህ ምንድነው ማለት ነው አምስቱ ኢኩዌሽኖች እነማን ናቸው የሚለው እሱን ዲስከስ እናደርጋለን ማለት ነው የመጀመሪያው ኢኩዌሽን ለማስተዋወስ ያህል ነው የመጀመሪያው ኢኩዌሽናችን ምንድነው it is derived from the definition of average velocity or average speed and that is just total distance s total is equal to the average speed or average velocity multiplied by a total time t ብለን በዚህ ካልኩሌት ማድረግ ይቻላል አንደኛው ኢኩዌሽናችን ይሄ ነው ሁለተኛው ኢኩዌሽናችን የሚሆነው ደግሞ ምንድነው definition of acceleration and apply በማድረግ ምን ማግኘት እንችላለን final velocity ማለት is equal to initial velocity plus acceleration times time ይሆናል ከየት አግኝተነው መሰላችሁ እዚች ጋር ያለችዋን ይሄንን መውሰድ ነው acceleration ማለት change in velocity over time ማለት ነው ስለዚህ change in velocity ማለት ደግሞ final minus initial divide by time ነው ስለዚህ ክሪስ ክሮስ ስታደርጉ v minus u is equals to at ይቀራል ከዛ በኋላ ምን ታደርጋላችሁ v ብቻውን እንዲቀር u ን ማሻገር ነው ከእኩል ይሆናል ወደ ቀኝ ማለት ነው ስለዚህ ማይነስ የነበረው ፕላስ ይሆንና ፕላስ 80 ይሄን ኢኩዌሽን እናገኛለን ሶስተኛው ኢኩዌሽናችን ደግሞ የሚሆነው ማን ነው s is equals to u times t plus 1 over 2 at squared ሚል ኢኩዌሽን አለን ይሄ ነው አራተኛው ኢኩዌሽናችን የሚሆነው ደግሞ s is equals to vt which is v ስንል final velocity ነው u ስንል initial velocity ነው minus 1 over 2 at squared ይሆናል the fifth one and the last one is final velocity v squared is equals to the initial velocity squared plus 2 times acceleration times displacement ብለን በዚህ እንወስዳለን ስለዚህ አምስቱ ኢኩዌሽናችን ሱቫት ኢኩዌሽን ይባላል ወይም the five equations in uniformly accelerated motion እንላቸዋለን ስለዚህ እነዚህ አምስቱ ኢኩዌሽኖች በመጠቀም እንደ ጥያቄ ሁኔታ ፕሮብለም ሶልቭ ለማድረግ እንጠቀምባቸዋለን ማለት ነው እንግዲህ የዛሬው ግን ትምህርታችን ምን ላይ ያጠነጥራ እነዚህን አፕላይ ያያደረግን ኤግዛምፕል ላይ ለመስራት እንሞክራለን እና ያለን ጥያቄ እንትኖችን ፎርሙላዎችን ለማስተዋወስ ግን በዚህ እናቆምና ወደ two dimensional motion እንሄዳለን two dimensional motion ስንል ማለታችን ነው the motion of an object will be takes place along two direction at a time ማለት ነው just አሁን separately አይደለም motion takes place የሚያደርገው if we assume this is our coordinate just xy plane ቢሆን this is our y axis and here we have x axis actually on the x axis we can put a time እንደዛ ይሆናል ወይም ምንድነው የምናደርገው እዚህ ጋር ታይሙን አሁን በታይም መለካት ሳይሆን ሐሳባችን ለምሳሌ አንድ ኦብጀክት ከኦሪጂን ተነስቶ እዚህ ጋር ደረሰ ማለት ምን ማለት ነው አንደኛ ወደዚህ ትራቭል ያደርጋል ማለት ነው in the horizontal direction which is x ያክል ወደ ላይ vertically ደግሞ displace ያደርጋል which is y ያክል ስለዚህ at a time two displacements አለን ማለት ነው ልክ አንድ ግድግዳ ፊት ለፊታችሁ ቢኖር እና በግድግዳው ላይ አንድ የምትንቀሳቀስ ሸረሪት ቢኖር ከዚህ ብትኖር ከዚህ ተነስታ እዚህ ጋር የምትደርስ ከሆነ in this path ስንት ምን አይነት ሞሽን ነው two dimensional motion ለምን ሸረሪቷ በዚህ አቅጣጫ x displacement አላት vertically ደግሞ y የሚያክል displacement አለ ስለዚህ በዚህ ምክንያት two dimensional motion መባል ይችላል ማለት ነው ታዲያ ይሄ motion takes place በሚያደርግበት ጊዜ two motions will be takes place independently into different distinct directions ይሆናል ማለት ነው ማለት ሞሽኑ x በx ዳይሬክሽን takes place የሚያደርገው ሞሽን y ን አፌክት አያደርገውም በy በኩል ያለው ሞሽን ምንም አይነት ተጽዕኖ ያሳድርበትም በy አቅጣጫ ያለው ሞሽን ደግሞ x ን ተጽዕኖ ያደርግበትም ስለዚህ ኢንዲፔንደንትሊ ሁለቱም ምን ያደርጋሉ takes place ያደርጋሉ ግን ኢንዲፔንደንትሊ takes place ያደርጉ እንጂ they are
takes place just at a time ነው ሁለት የተለያየ በt እና በy እና በx የሚባል ታይም የለም ስለዚህ at a time at a given time just the motion will be takes place at the same time ነው የሚሆነው በx እና በy አቅጣጫ ያለው ስለዚህ ባጭሩ two dimensional motion ማለት the motion takes place along two direction እንደማለት ነው ሁሉ ጊዜ ትራቨል በሚያደርግበት ጊዜ the total displacement r ቢሆን r is equal to a displacement in the x direction plus a displacement in y direction ይሆናል displacement እንደምታውቁት ያው ቬክተር ኳንቲቲ ስለሆነ ዩኒት ቬክተር i እና j ያን ዳይሬክሽኑን ኢንዲኬት ለማድረግ የመጣ ነው ማለት ነው ባጭሩ ግን r ማለት just xi plus jy yg ብለን በዚህ ኤክስፕረስ እናደርጋለን ይሄ ነው ቬሎሲቲው ሲሆን velocity ማለት ደግሞ ምን ማለት ነው it is just a first derivative actually instantaneous especially instantaneous velocity ማለት ነው it is a first derivative of a displacement ማለት ነው ለምሳሌ r ከሆነ displacementታችን dr over dt ይሆናል we try to derive just a displacement with respect to time ማለት ነው ወይም displacementቱን በታይም መለካት ሜዠር እናደርገዋለን ማለት ነው ምን ያህል ርቀት በምን ያህል ጊዜ እየሄደ ነው ያለው ኦብጀክቱ የሚለውን እሱን እና እንትን ሜዠር እናደርጋለን ማለት ነው ታዲያ እዚህ ጋር ዲስፕሌስመንታችን two dimensional በመሆኑ ምክንያት r x ኮምፖነንትም y ኮምፖነንትም ስላለው ቬሎሲቲያችንም at the same time ምን ይኖረዋል ማለት ነው x እና y ዳይሬክሽን ይኖራል ስለዚህ dx over dt ስናደርግ in the i direction we can have a velocity in the x direction and when we derive the displacement in the y direction with respect to time it give us what it give us just a velocity in the y direction ይሆናል ማለት ነው የሁለቱ ድምር ምን ይሰጠናል velocity v ብለን እንወስደዋለን ስለዚህ ሁለት ዳይሬክሽን ስላለው እዚህ ጋር two dimensional ብለን የምንወስደው በዚህ ምክንያት ነው ማለት ነው አክሰለሬሽኑም ቢሆን በተመሳሳይ መልኩ ነው አክሰለሬሽኑ ምን እየሆነ ይሄዳል ማለት ነው ሁለቱም ኮምፖነንቶች ይኖሩታል acceleration in the y ይኖረናል plus acceleration in the x direction ይኖረናል y ምንለው just in the direction of j ማለት ነው ይሄኛው ደግሞ i ብለን እንወስደዋለን ማለት ነው ስለዚህ an acceleration has also two components እንደምታውቁት acceleration ማለት ደግሞ it is the first derivative of velocity ይሆናል ማለት ነው velocity ደሪቬት ስናደርገው acceleration ይሰጠናል velocity two directional ከሆነ x እና y component ካለው x-ን ለብቻው ደሪቬት ስናደርገው acceleration in the x direction ይሄኛውን ይሰጠናል in the y direction ደሪቬት in the y direction ያለው velocity ደሪቬት ሲሆን ደግሞ acceleration in the y direction ይሰጠናል ማለት ነው ከዛ እዚህ ጋር ቀደም ያየናቸው አምስቱ ኢኩዌሽኖች በሙሉ እዚህም two dimensional motion ላይም አፕላይ ማድረግ ይቻላል ታዲያ ማድረግ ያለብን ነገር ወይም መለየት ያለብን ነገር ምንድነው አሁንም ኮምፖነንቶቹን ለየብቻ በተናጠል ትሪት ማድረግ እንችላለን ለምሳሌ ያክል በx አቅጣጫ ያለውን ቶታል ዲስፕሌስመንት ፈልጉ ቢባል ምን ልንጠቀም እንችላለን ማለት ነው the initial displacement I which is just a final displacement in the x direction ማለት ነው ምን እናገኛለን xi plus initial velocity in the x direction times a time ከዛስ plus 1 over 2 acceleration in the x times t squared አድርገን በዚህ ማግኘት ይቻላል ማለት ነው ስለዚህ ባጭሩ እዚህ ጋር የሚያሳየን ምንድነው ማለት ነው አምስቱ ኢኩዌሽኖች በሙሉ እዚህ ጋር አፕላይ መደረግ ይችላል yንም እንደዚህ በተመሳሳይ መንፈልግ ቢሆን y initial plus initial velocity in the x direction ምንድነው multiplied with the time plus 1 over 2 acceleration in the y times t squared አድርገን ማግኘት እንችላለን ሌሎቹንም አምስቱን ኢኩዌሽኖች በሙሉ accordingly if we need just we can apply them ማለት ነው በመጠቀም እንችላለን ማለት ነው እንግዲህ two dimensional ከone dimensional የሚለይበት ምክንያት ምንድነው ካላችሁ ዋናው የሚለይበት መንገድ ምንድነው the motion will be takes place at a time just in two direction መሆኑ ብቻ ነው motion takes place ሲያደርግ በአንዴ ሁለት ርቀት በመሄዱ ምክንያት two dimensional ያስብለዋል ማለት ነው two dimensional ሆኖ አሁን እያወራን ያለ ነው two dimensional just on a straight path ነው እንዳልኳችሁ ለምሳሌ ይሄ የሆነ ፕሌን ቢሆን እንደዚህ ትራቨል የምናደርግ ከሆነ ከዚህ እስከዚህ ሄደው just x ኮምፖነንት አለው ከዚህ እስከዚህ ሄደው ደግሞ y ኮምፖነንት አለው ከዚህ እስከዚህ ድረስ ሄደው ስለዚህ ሁለቱንም at the same time ትራቨል ያደረገ ነው ያለው ግን ፓዙ አክቹአል ፓዙ ግን እቺኛዋ ስለሆነች ይሄ ፓዝ ስለሆነ ይሄ ፓዝ straight path ነው ለዛ ነው እንግዲህ motion on a straight line ግን into dimension ብለን እሱን ያየነው ማለት ነው እሺ ይሄንን ኤግዛምፕል ነይ a particle moves in xy plane starting from the origin at t is equals to 0
with an initial velocity having an x component of 20 meter per second and a y component of minus 15 meter per second, the particle experiences an acceleration in the x direction given by ax is equals to 4 meter per second square. ስለዚህ አሁን የተሰጠን given አንደኛ x component of the acceleration it is given, the other one we have initial velocity for both components and at initial time the object starts from the origin. ስለዚህ አሁን ኦሪጂናችን ይሄ ቢሆን ሞሽኑ ቴክስ መነሻው ይሄ ነው ማለት ነው። so in the x direction ምን ተሰጥቶናል ማለት ነው? vx ተሰጥቶናል እና vx ስንት ነው የሚለው 20 ሜትር ፐር ሰከንድ አለን ማለት ነው። 20 ሜትር ፐር ሰከንድ። እሺ ይሄ 20 ከተሰጠን ቆይቼ እንደገና ስናስቀምጣት እሺ በዚህ አቅጣጫ vx is equal to actually ux not vx ኢኒሻል ስለሆነ ኢኒሻል ቬሎሲቲ ስለሆነ ux እንለዋለን it is 20 ሜትር ፐር ሰከንድ ተሰጥቶናል። በዚህ አቅጣጫ ደግሞ y ኮምፖነንቱ uy ተሰጥቶናል uy is equal to -15 ሜትር ፐር ሰከንድ አለን ማለት ነው። ሶ ኦብጀክቱ ትራቭል የሚያደርገው in this way ነው ማለት ነው። እሺ እንደዚህ ከሆነ አሁን የሚያስፈልገን ማግኘት ያለብን ምንድነው? ዲተርማይን the total velocity vector ነው የሚለው total velocity vector at any time just at any time ስለተባለን አደርጋለን። velocity ማለት it is the sum of velocity in the x plus velocity in the y ነው የሚሆነው። ስለዚህ x ኮምፖነንቱ አክሰለሬሽን ስላለው ቼንጅ ያደርጋል y ኮምፖነንቱ ግን ኮንስታንት ነው። ስለዚህ vy ማለት ከማን ጋር እኩል ነው ማለት ይቻላል? it is the same as uy ጋር እኩል ነው ብለን እንወስዳለን። ለምን ኦብጀክቱ አክሰለሬት እያደረገ ነው in the y direction ስለተባለ ስለዚህ ምን እናደርጋለን? vy is equals to uy እንልና which is -15 ሜትር ፐር ሰከንድ ብለን እናስቀምጣለን። vx ግን ምን አድርገን ነው የምናገኘው? ux ፕላስ አክሰለሬሽን ታይምስ ታይም አድርገን በዚህ ፎርሙላ እናገኛለን ማለት ነው። እንግዲህ ጥያቄው እዚህ ጋር የሚለው ምንድነው? ቬሎሲቲ ጀስት አት ኤኒ ታይም ስለሆነ ይሄንን ታይም እዚህ ደቂቃ ላይ ነው ምናምን ስላልተባለ እንዳለ ቫልዩዎችን እንወስድና x ኮምፖነንት ኦፍ the velocity vx is equals to ምን ይሆናል ማለት ነው 20 ሜትር ፐር ሰከንድ ሲደመር what 20 ብቻ እንጻፍለን እንዲመቸን an acceleration is 4 and the time is not known። ስለዚህ ይሄ just in terms of meter per second ይቀመጣል ማለት ነው። so velocityያችን ይሄን ይመስላል። ታዲያ ኮሌክቲቭሊ አሁን ሁለቱም ባንድ ላይ ስናስቀምጥ velocity ማለት ምን ይሆናል ነው ያልነው? አንደኛ x ኮምፖነንቱን እንወስዳለን which is 20 plus 40 ያለን እሺ ከዛ ይሄ በየት አቅጣጫ ነው? along the x ስለሆነ i እናደርጋለን ሲደመር የy ኮምፖነንት y ዳይሬክሽኑ ደግሞ ምን አለን ማለት ነው ፕላስ ሚሊዮን ተውና ማይነስ እንቀጠቀም ምክንያቱም እቺ ኔጌቲቭ በመሆኗ ምክንያት ማለት ነው -15 ሜትር ፐር ሰከንድ the whole meter per second ግን እቺኛዋ in which direction in the j direction ነች። ስለዚህ በአጠቃላይ ይሄ በሜትር ፐር ሰከንድ ይለካል። በዚህ መልኩ ማስቀመጥ እንችላለን ማለት ነው። አሁን ተመልከቱ ይሄኛው 20 እና ይሄ 15 አንድ ላይ መደመር አትችሉ ምክንያቱም ይሄኛው in the y direction ነው ያለው vertically downward ነው እቺኛው 20 ደግሞ to the right ነች። ስለዚህ ሁለቱ አንድ አቅጣጫ ላይ ስላልሆኑ መደመር መቀነስ አይቻልም። velocity vectorውን በዚህ መልኩ መግለጽ እንችላለን ማለት ነው። calculate the velocity and the speed of a particle at t equals to 5 seconds ይላል። so we are going to put 5 second just in the place of t ማለት ነው። እዚህ ጋር ቀደም እንዳልኳችሁ ምንድነው የሚሆነው እዚህ ጋር መጀመሪያ ላይ vx ን እናገኛለን። vx ማለት እዚህ ኳልስ ምን ይሆናል ማለት ነው 20 ሲደመር 4 times 5 ይሆናል። ለምንድነው 5 ነው የወሰድነው? እዚህ ጋር የተሰጠን ታይም 5 ሰከንድ ነው ስለተባለ ስለዚህ 20 ሲደመር 20 ይሆናል ማለት ነው። ሁለቱም በሜትር ፐር ሰከንድ ነው የሚለኩት ስለዚህ 40 ሜትር ፐር ሰከንድ ይደርሳል ስፒዱ ማለት ነው። y ኮምፖነንቱ vy ግን ስቲል -15 ሜትር ፐር ሰከንድ ነው የሚሆነው ምክንያቱም አክሰለሬት ያደርጋል አልተባለም ስለዚህ 15 ነው ስላለ ምናልባት የዚህን እንግዲህ v ኤግዛክትሊ ምን ፈልግ ከሆነ ማድረግ ያለብን ምንድነው x ዳይሬክሽን ያለውንና በy ዳይሬክሽን ያለውን ኮምፖነንቱን ስኩዌር ማድረግ ነው። ከዛስ you are going to put in square root ከዛ ሩት ውስጥ ታስገቡታላችሁ ማለት ነው ስኩዌር ካረጋችሁ በኋላ ይሄ ነው እንግዲህ ፎርሙላችን የሚሆነው ማለት ነው። እዚህ ጋር እቺ ስኩዌር ዳላት እሺ ከዛስ ምን ታረጋላችሁ x ኮምፖነንቱ 40 መጥቶላችኋል ስኩዌር ማድረግ ሲደመር ታደርጉና
y ኮምፖነንቱ ደግሞ -15 አለን እሱንም ስኩዌር ታደርጋላችሁ then you are going to put in square root ይሄንን ካልኩሌት አድርጋችሁ የሚመጣላችሁ ቁጥር ምን ይሆናል ማለት ነው ቬሎሲቲ ይሆናል ታይሙ ስለተሰጠ በዚህ መልኩ ዲስክራይብ ማድረግ እንችላለን ማለት ነው የመጨረሻው ጥያቄ ደግሞ ምንድነው የሚለን ዲተርማይን ዲስፕሌስመንት ነው አሁን ኮኦርዲኔት ፈልጉ ሲለን just x እና y ን እንፈልጋለን ማለት ነው ፖዚሽኑን ነው የምንፈልገው ስለዚህ x ን ብቻውን ፈልጉ ከተባለን ኦሪጂን ስለተነሳ x ኖት አይኖርም ወይም x ኢኒሻል አይኖርም just a final displacement ለማግኘት initial velocity in the x times time minus plus 1/2 at squared የሚለውን እንጠቀማለን and the y ማለት a displacement in the y direction ደግሞ uy times t minus 1/2 at square not minus just plus at square ዳርገን በዚህ እንገልጻለን ማለት ነው ይሄ ነው እንግዲህ ያሉንን ተርሞች ማስገባት ትችላላችሁ ታይሙ ግን just at any time ነው የሚለው at this time ነው okay at this time determine the x and y coordinates of particle at any time t ነው የሚለው ስለዚህ at any time t ከተባለን this is our answer ይሆናልና ምናልባት ምን ጨምረው ነገር ምንድነው v ማነው ux ማለት 20 ነው እሱን ማስገባት ትችላላችሁ ይሄኛው አክሰለሬሽኑ 4 ነው ሶ ከሁለት ጋራ ሲቃለል 2t² ይቀረናል ይሄ በx ዳይሬክሽን ነው along the y direction ደግሞ ኢኒሻል ቬሎሲቲ -15 times t ይኖረናል ፕላስ አሁንም 1/2 አክሰለሬሽኑ እዚህ ጋር ምንድነው 0 ነው አይደለ ሶ this part goes to 0 ምንም አይኖርም አክሰለሬሽን 0 ስለሆነ 0 ሲባዛ በ1/2 ሲባዛ በt² 0 ይሆናል ስለዚህ የሚቀረን -50 ብቻ ይሆናል ማለት ነው ሶ r ማለት የነዚህ የሁለቱ ድምር ይሆናል just this is in the x direction this is in the y direction ይሆናል at this time ከተባለ ደግሞ እዚህ ጋር ምን ይላል and its position vector at this time ሲል at 5 second ለማለት ነው 5 second ላይ ከሆነ በቲ ቦታ ላይ ማንን መጨመር ነው ማለት ነው you are going to plug in just 5 second ማለት ነው ስለዚህ እዚህ ጋር 20 ሲባዛ በ5 ሲደመር 2 times t ስንት ነው የተሰጠን 5 እሱን ስኩዌርድ ማድረግ ይሄንን አርጋችሁ የምታመጡት ቁጥር አለን ከዛስ ኤንድ ይሄ አንደኛው ነው የኤክሱን ደግሞ ምን እናደርጋለን -15 የኤክሱ ሳይሆን y is equals to ምን ይሆናል -15 ሲባዛ -15 times a time 5 second ይሆናል ማለት ነው ይሄን አባስታችሁ ደግሞ x ይመጣል ከዛ የምታደርጉት ምንድነው እዚህ ጋር እናምጣውና ከዛ ምንድነው የምታደርጉት just r ማለት ምንድነው የሚሆነው x² + y² in square root በዚህ ፎርሙላ ዲተርማይን ማድረግ ይቻላል x ን እዚህ ጋር ያገኛችሁት ማለት ነው 20 ሲባዛ በ5 100 ይሆናል ይሄ ስኩዌር ስታደርጉት 25 በ2 50 ይሆናል 50 እና 150 እናገኛለን 150 ሜትር ስኩዌር ታደርጋላችሁ ሲደመር እዚህ ጋር ደግሞ 5 ሲባዛ በ15 ኔጌቲቭ ቫልዩ ነው ያለው ኔጌቲቭ 75 ይሆናል እሱንም ስኩዌር እናደርጋለን ከዛ ሩት ውስጥ ማስገባት ነው ይሄንን ሰርታችሁ የምታመጡት ቁጥር just position of this particle at 5 second ይሆናል ማለት ነው ባጭሩ በዚህ ዲተርማይን ይደረጋል ጀነራል ኤክስፕሬሽን ሲባል ግን ምንድነው in terms of time ስለሆነ የምንገልጸው ይችኛዋና ይችኛዋ ብቻ ትሆናለች ማለት ነው ከፈለጋችሁ ኮሌክቲቭሊ ለመጻፍ ይሄን 20 r is equals to 20 t plus 2t² ይሄን በቅንፍ አድርገን i plus not plus minus ለምን ኔጌቲቭ 15 ስለተሰጠን t in the g አርጋችሁ በዚህ መልኩ ኤክስፕረስ ማድረግ ይቻላል ማለት ነው እንግዲህ ከሞላ ጎደል ይሄ ነው የኤግዛምፕሉ በዚህ መልኩ መስራት እንችላለን ማለት ነው እሺ እንግዲህ የዛሬው ዲስከሽናችን የመጨረሻ ነጥብ የሚሆነው about freely falling body ይሆናል ማለት ነው free fall ማለት ባጭሩ ምንድነው the motion of an object takes place under the influence of gravity in the absence of air ማለት ነው in the absence of air ስለማይኖር ሳይሆን just motion in the absence of air takes place የሚያደርግ ከሆነ ወደ ላይ drag force ወይም air resistance 0 ይሆናል ስለዚህ the only force experienced on the object will be gravity ይሆናል ማለት ነው ስለዚህ according to Galileo Galilei every object whether it's very heavy or very light it can accelerate toward the center of earth with the same acceleration if they are dropped from the same height at the same time ማለት ነው ለምሳሌ እዚች ጋር የሆነች በጣም ቀላል ማስ ያለ ማንተን ቀላል የሆነች ደግሞ በጣም ሂውጅ ትልቅ ክብደት ያለው ቢሆን ሁለቱም at the same time እንግዲህ ሁለቱም ሴንተር ኦፍ ማስ እዚህ ጋር ነው ብለን ብናስብ
ሁለቱም ፎል እንዲያደርጉ ብናደርጋቸው ልክ መሬት በሚደርሱበት ጊዜ ወደ መሬት በሚመጡበት ጊዜ መሬት ላይ የሚደርሱ at the same time ነው ተመሳሳይ ታይም ይወስድባቸዋል let's say this is t1 t2 ቢሆን ማለት መሬት ላይ ለመድረስ የሚፈጅባቸው ጊዜ t1 እና t2 ቢሆን ለሁለቱ ኦብጀክቶች ኦብጀክት 1 እና ለኦብጀክት 2 then ሁለቱ እኩል ይሆናል ነው እኩል ከተለቀቁ በእኩል ሰዓት ይደርሳሉ አንድ ሁለተኛው ደግሞ የሚመጡበት ወደ ታች አክሰለሬት የሚያደርጉበት አክሰለሬሽኑ ለሁለቱም እኩል ይሆናል ማለት ነው ስለዚህ ምንም ዲስክሪሚኔሽን ሳይኖረው ምንም ልዩነት ሳይፈጠርበት በማንኛውም ኦብጀክት ላይ መሬት ሁሉንም ወደ መሬት ሴንተር ወደ ራሷ የምትጎትትበት አክሰለሬሽን always constant ነው ማለት እንችላለን ማለት ነው ስለዚህ ፍሪ ፎል ባጭሩ ምንድነው the motion of an object which fall from a certain height under the influence of gravity ማለት ነው ሁሉም ኦብጀክት ግን ቫክዩም ውስጥ ከሆነ ኤር ሬዚስታንስ ከሌለ ሁሉም ኦብጀክቶች በተመሳሳይ አክሰለሬሽን ይመጣሉ ማለት ነው ግን ኤር ሬዚስታንስ የሚኖር ከሆነ ሁሉ ጊዜ ሄቪየር ኦብጀክቱ ቀድሞ መሬት ላይ ይደርሳል ቀላይተሩ ኦብጀክት ደግሞ ሌትሊ ይደርሳል ወይም ዘግይቶ ይደርሳል ማለት ነው ለምሳሌ ይሄንን ኤክስፐሪመንት እንግዲህ በወቅቱ እና ጋሊሊዮ ጋሊ የሰሩት እንግዲህ በታሪክ የሚነገረው ምንድነው ለምሳሌ 1 ኪሎ ግራም የሚመዝን ሃመር እና 1 ግራም የሚመዝን ፌዘር ብንለቅ ከእኩል ከፍታ ላይ እና ቫክዩም ቻምበር ከሆነ ማለት ምንም ኤር የሌለበት ሞሽኑን ዲስተርብ የሚያደርግ ሌላ ነገር በሌለበት ከሆነ ሁሉም በተመሳሳይ አክሰለሬሽን በተመሳሳይ ፍጥነት ወደ ታች መንቀሳቀሳቸውን ይቀጥላሉ መሬት እስኪገጩ ድረስ መሬትም ሲደርሱ በተመሳሳይ ጊዜ ይሆናል ነው ኤር ሬዚስታንስ የሚኖር ከሆነ ግን ፌዘሩ because of the air resistance it will be pushed up ወደ ላይ እንደዚህ ፑሽ ይደረጋል ስለዚህ በዛ ምክንያት ልክ እንደ 1 ኪሎ ግራሙ ሃመር በፍጥነት ወደ ታች አክሰለሬት ማድረግ አይችልም ማለት ነው ይንሳፈፋል የተንሳፈፈ ቀስ ያለ እንዲደርስ ይገደዳል ስለዚህ in the absence of air ብቻ ሁሉም ኦብጀክት በተመሳሳይ አክሰለሬሽን ወደ መሬት መንቀሳቀስ ይችላል ነው ታዲያ ይሄንን እንግዲህ ምን አይነት ሞሽን ነው ብለን ልንወስደው እንችላለን ፍሪ ፎልን uniformly accelerated motion ነው እንደውም it's a natural example of uniformly accelerated motion ላለን uniformly accelerated motion ከሆነ ደግሞ acceleration is constant ማለት ነው ባጭሩ ስለዚህ acceleration constant ነው መቼ free fall ላይ ታዲያ ያ acceleration ማለት ማን ነው the acceleration is in the y direction vertically upward downward ስለሆነ ay ማለት ትችላላችሁ ወይ simply a ብንለውም ችግር የለውም ግን ay ለምን ዳይሬክሽኑ along the y direction በመሆኑ vertical በመሆኑ ምክንያት እንደዛ እንላለን ከማን ጋር እኩል ነው ከግራቪቴሽናል አክሰለሬሽን ጋር እኩል ነው ማለት ነው and the value of this g is 9.8 meter per second square በአቨሬጅ ይሄንን ቁጥር መውሰድ እንችላለን ማለት ነው በመሬት ሰርፌስ ላይ በሙሉ just at any position at any geographical location this value cannot be true actually ግን አቨሬጅ ተወስዶ ያለ ቫልዩ ነው ማለት ነው 9.8 ለምሳሌ ወደ ኢኩዌተር አካባቢ 9.79 አካባቢ ይደርሳል ወደ ፖል አካባቢ ደግሞ ምን ያህል ይሆናል 9.84 አካባቢ እንደዚህ ይሆናል ስለዚህ ስላይት ዲፈረንስ አለ ይሄ እንዲሆን ያደረገው ደግሞ የመሬት ቅርጽ ነው ፖሎች አካባቢ ላይ መሬት የሆነ ፍላት ነገር ስላላት a little bit radius towards a pole shorter ይሆናል ወደ ኢኩዌተር አቅጣጫ ስንሄድ ግን ኢኩዌተር more rounded more spherical ስለሆነ a little bit radius larger ነው ወደ ፖል ካለው ይልቅ ለምሳሌ መሬትን እንደዚህ አይነት ቅርጽ ነው ብለን እንውሰድ ልክ እንደ ብርቱካን አይነት እዚህ እንትን ከታችና ከላይ ፖሎቹ አካባቢ ፍላት ፓርት አለ ስለዚህ እቺኛው ራዲየስ እና ይሄኛው ራዲየስ እኩል አይሆንም ነው እቺን r1 ብንላት እቺን r2 ብንላት r1 is more larger than r2 ይሆናል ይሄንን ማምጣታችን ጥቅሙ ምንድነው ካለን according to Newton gravitational law gravitational force ማለት gravitational constant g times mass of the earth which is mass of the planet ማለት ነው and mass of a falling object divided by r square ይሆናልና r inverse relationship ነው ያለው ከማን ጋር ከfg በነገራችን ላይ fg ማለት weight ማለት ነው which is mass times gravity መሆን ይችላል ይሄን ማስ ብታጣፉት gravitational acceleration ማለት ምንድነው g times m over r square ይሆናል ታዲያ ይሄ ራዲየሱ በጨመረ ቁጥር የፕላኔቱ ራዲየስ በጨመረ ቁጥር gravitational acceleration እየቀነሰ ይመጣል ራዲየሱ ባነሰ ያጠረ በመጣ ቁጥር ደግሞ gravitational acceleration እንዲጨምር ያደርጋል ስለዚህ
ፖል አካባቢ እዚች አካባቢ ላይ a little bit stronger ይሆናል gravitational acceleration እዚህ አካባቢና እዚህ አካባቢ ግን more rounded ስለሆነ ራዲየሱ a little bit larger ስለሆነ በዛ ምክንያት gravitational acceleration ይቀንሳል ማለት ነው ስለዚህ throughout the surface of earth gravitational acceleration is not the same but we are going to take the average value that is minus 9.8 meter per second square ኔጌቲቭ ሳይኗ የመጣችበት ምክንያት ምንድነው ዳውንዋርድ መሆኑ ሞሽኑን ለማሳየት በሳይን አግሪመንት መሰረት ቨርቲካል አፕዋርድ የሆኑ ቬክተሮች ፖዚቲቭ ይደረጋሉ ቨርቲካሊ ዳውንዋርድ ኢንዲኬት ዳይሬክሽናቸው እንደዛ የሆነ ከሆነ ደግሞ ኔጌቲቭ ተደርገው ይወሰዳሉ በዛ ምክንያት ነው ማለት ነው ስለዚህ በአጠቃላይ ፍሪ ፎል ይሄን ይመስላል እንግዲህ ፍሪ ፎል ይሄን ካለን አምስቱ ኢኩዌሽኖች ያወራናቸው አሉ አሁን አምስቱ ኢኩዌሽኖች ማለት ለምሳሌ አንደኛው ኢኩዌሽናችን ምንድነው የሚለው s ut + 1/2 ነው አሁን ግን ምን ማድረግ እንችላለን h እናደርጋለን ማን በማን ተቀየረ ማለት ነው s በh ይቀየራል ሌላ ደግሞ አክሰለሬሽን በg ይቀየራል ሌላው እንዳለ ነው ወስዳለን ማለት ነው ስለዚህ h ምን ማድረግ እንችላለን u in the y direction times time minus 1/2 gt squared ይሆናል g ማለት በa ቦታ ነው የገባው ማይነሱ ደግሞ የመጣው ፕላስ ነበር እዚህ ጋር ማድረግ የነበረብኝ ማይነስ ያደረኩት ለምንድን ነው ምክንያቱም የg value always negative እንደሆነ እዚህ ጋር ስላወቀን በዛ ምክንያት ነው ማለት ነው ሞሽኑ ቴክስ ፕሌስ የሚያደርገው ቨርቲካሊ ስለሆነ ኢኒሺያል ቬሎሲቲ in the y direction መውሰዳችን ግድ ይሆናል ሌሎቹንም ፎርሙላዎች እንደዚሁ መተካት ይቻላል ለምሳሌ ፋይናል ቬሎሲቲ of a falling object ብንጠየቅ vy ማለት ነው ምን እናደርጋለን initial velocity in the y squared minus 2 times g times h ይሆናል ማለት ነው ዋናው ፎርሙላ just v squared is equals to u squared plus 2as እንሚለው በa ቦታ g እንተካለን በs ቦታ ማን እንተካለን h እንተካለን ማለት ነው h ጋር እዚህ ጋር ስኩዌርድ አለ ስለዚህ እንደዚህ እየተካን መጠቀም እንችላለን ማለት ነው እንግዲህ አምስቱ ኢኩዌሽናችን እዚህ ጋር በሙሉ አፕላይ መደረግ ይችላሉ ማለት ነው ፍሪ ፎል ያው ብዙ ኮንዲሽኖች አሉት regardless of its initial motion ነው upward vertically upward ስትወረውሩም vertically downward throw ብታደርጉም ይሄ ሁሉ ፍሪ ፎል ነው ወይም ድሮፕ ብታደርጉ just releasing an object from initial zero velocity ማለት ነው vertically upward throw ስታደርጉ ደግሞ initial velocity ይኖራል throwing downward ሲሆንም እንደዚህ initial velocity ያለው so regardless of its initial motion if the object motion is takes place under the influence of gravity that is free fall ብለን እንወስደዋለን ማለት ነው ባጭሩ ይሄን ይመስላል እንግዲህ የዛሬውን ትምህርታችን እዚህ ጋር እናቆማለን ጥያቄ ግልጽ ያልሆነ ነገር ካለ ኮሜንት ቦክስ ላይ ጻፉልኝ በአጠቃላይ ያላችሁን ሐሳብ ኮሜንት ላይ ማስቀመጥ ትችላላችሁ ስላዳመጣችሁ ስለተከታተላችሁ አመሰግናለሁ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ ቻው